ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ዕለት እንደተለመደው የመኪና ቪዲዮ ይዤላችሁ መጥቻለሁ። በኢትዮጵያ ውስጥ የሰሩ ወይም የለጠፉና እንዲሁም ደግሞ ያለጠፉ የመኪና ዋጋዎችን በካሽ የሚሸጡ እንዲሁም በባንክ የሚሸጡ ተብለው የሚከፈሉትንም ይዤ መጥቻለሁ ማለት ነው። ከሁሉም ጨማምሬን ይዤ የመጣሁት የቤት መኪኖች ወይም የራይድ የሚሰሩ ናቸው ማለት ነው። እነዚህ መኪኖች መርጣችሁ የሚሆናችሁንና አቅማችሁ የፈቀደውን ከዚህ ውስጥ በዚህ ሁለት ቀን ውስጥ መታችሁ በውስጥ በዱባይ ቁጥር እኔም ማናገር እንዲሁም ደግሞ በኢትዮጵያ ቁጥር ደውላችሁ መኪናውን ማየት ትችላላችሁ ማለት ነው። ቪዲዮውን የምታዩ ሁሉ ላይክ ማድረግ አትርሱ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ ሼር እያረጋችሁ መረጃውን ማካፈል አትርሱ። ሁል ጊዜም እናንተን ማገልገል ለእናንተ የሚሆነውንና የሚጠቅመውን ማቅረብ የኔ ስራ ይሆናል ማለት ነው። ይህንን ቻናል የምትከታተሉ ሁሉ ቪዲዮ እንዳያመልጣችሁ ለሌላም ጊዜ መረጃዎችን እንድታገኙበት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። አብራችሁኝ ቆዩ። ሱዙኪ ዲዛይር 2021 ሞዴል ፉል ኦፕሽን ነው። 1.2 ሊትር ቤንዚን ነው የሚወስደው። አውቶማቲክ ኮድ 2B88 ከተላላፊ የለጠፈ ነው። አሪፍ መኪና ነው። እንግዲህ የመኪና ካሽ 1.2 ባንክ ደግሞ 550 ሺ ብር አለበት። ቶታሊ 1,750,000 ብር ይሸጣል ማለት ነው። ይህንን መኪና ለምትፈልጉ መግዛት ትችላላችሁ ማለት ነው። በመቀጠል ሃዩንዳይ ኤልትራ ሲሆን 2017 ሞዴል ነው። 6 ስፒድ ነው። አውቶማቲክ ኤንጂን 1.6 ሊትር ነው። 2017 ሞዴል C12 ቤት ኮድ 2 ነው። የተነዳ 50,000 ኪሎ ሜትር ተነድቷል ማለት ነው። ዋጋ 3,150,000 ብር ሲሆን ካሽ 2,150,000 ከፍላችሁ ባንክ ደግሞ 1,000,000 ይመቻችላችኋል ማለት ነው። ቲዮታ ያሪስ ኮምፓክት ነው። 2008 ሞዴል አውቶማቲክ 1.0 ሲሲ ነው። 3 ፒስተን ነው። B73 ቤት ነው። ዋጋ 1,200,000 ብር ነው። 2005 ሱዙኪ ኤቭሪ ነው። አውቶማቲክ ቱርቦ የለውም። ኦሮ 08 ቤት ኮድ 2 ነው። ኦሪጂናል ፔንት አክሲደንት ፍሪ ነው። ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ባንክ 250,000 ብር አለበት። ካሽ ደግሞ 500,000 ብር ይፈልጋል ማለት ነው። አጠቃላይ 750,000 ብር ይሸጣል ማለት ነው። ሃዩንዳይ አቶዝ አለን 1999 ሲሲ 800 ሲሲ ነች። ቤንዚን ነው የምትወስደው። ኮድ 275 ከተላላፊ የለጠፈ ነው። ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ዋጋዋ 490,000 ብር ነው። ቲዮታ ፕላትስ ነው። 1.0 ሲሲ ሊትር ነች። ቤንዚን ነው የምትወስደው። አውቶማቲክ 2001 ሞዴል ነው። ኮድ 2 B4 ከተላላፊ የለጠፈ ነው ማለት ነው። ዋጋ 1,300,000 ብር። ቲዮታ ያሪስ ኮምፓክት 2009 ሞዴል አውቶማቲክ ትራንስሚሽን ነው። 1.0 ሲሲ 3 ፒስተን ነው። ፉል ኦፕሽን ነው። ኤክሰለንት ኮንዲሽን፣ ኦሪጂናል ፔንት፣ አክሲደንት ፍሪ፣ ቬሪ አሪፍ መኪና ነው። ዋጋ ኮድ 2 B82 ከተላላፊ የለጠፈ ሲሆን ዋጋ 1,300,000 ብር በፍተሻ ይሸጣል ማለት ነው። ቲዮታ ቪትስ 2001 ሞዴል አውቶማቲክ ፕላት ኮድ 2 C23 ቤት ነው። ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ዋጋ 1,140,000 ብር የተወሰነ ድርድር አለው። ቲዮታ ያሪስ ኮምፓክት 2011 ሞዴል ማኑዋል ነው። ኦሪጂናል ሊፍት ሃንድ ነው። ኤሮፕ ስታንዳርድ፣ ኤክሰለንት ኮንዲሽን ላይ ያለ መኪና ነው። ኮድ 2 A78 ከተላላፊ የለጠፈ ነው። 1,300,000 ብር በፍተሻ ይሸጣል ማለት ነው። እንግዲህ ዛሬ የሰብስቤ ይዤላችሁ የመጣሁት የመኪና አይነቶች እነዚህ ነበሩ።
እንግዲህ እነዚህ መኪኖች የምትፈልጉ ሰዎች ትክክለኛ ቀንሶ ጨምሮ አይደለም ሰው የሚያወጣው ነው በዋጋ የሚያስቀምጥላችሁ ስለዚህ እኔንም ባታደግሙ እናንተም ጊዜያችሁን ገንዘባችሁን ባታባክኑ ተመራጭ ነው ብዬ አስባለሁ አንዳንድ ሰው ይሄን ያህል ቢሆን እገዛዋለሁ ጠይቂልን የምትሏላችሁና ሰውየው ያዋጣኛል ይሄን ያህል ዳለበት ለእጄ ደግሞ ይሄን ያህል ባገይ ብሎ የሚያስብና የሚፈልግ ነው ስለዚህ ሻጮችም ገዢዎችም ስትመጡ ወደኔ ጊዜያችንን የሚቆጥብ እንዲሆን እንደገና ደግሞ ያላግባብ ገንዘብ እንዳናወጣ የሚረዳንን መንገድ ብንከተል መስመር ብንከተል የተሻለ ነው ብዬ አስባለሁ እኔ ከማንም አውቄ አይደለም ከማንም የተሻልኩ ሰው ሆኜ አይደለም ከማንም ደግሞ የተሻለ ስራ አቅርቤ አይደለም ነገር ግን በተቻለኝ አቅም ባለኝ እውቀት ባለኝ ሐሳብ ምንድነው የዚህ የብሮከር ስራን በቀለለ መልኩና ሰው በሚያምነው መልኩ ሰው ሊያምነን በሚችለው መልኩ ውሸት የሌለበት እንዲሁም ደግሞ ተጋኖ የሌለበት ትክክለኛና እውነተኛ መረጃን ማቅረብ ነው የኔ ህል በውጩ ስትሄዱ አንድ ዕቃ እላው ላይ ይለጠፍበታል ዋጋው ያንን ዋጋ ታያላችሁ ቀነሰም ጨመረም ማለት አትችሉም ሳንቲምም ትኑረው ሳንቲም ዋሳትቀር እናንተ መክፈል ይኖርባችኋል ማለት ነው በዚህ መልኩ ጊዜያቸው ይቃለላል ሰው የሰው ኃይል ብዛት አያስፈልግም እንዲሁም ደግሞ ገንዘብም ያላግባብ አይባክንም እኛ 1000 ብር የምንሸጠው ነቃ ወይ 5000 ብር ልንጠራው እንችላለን ከ2500 ጀምሮ ወደ ላይ ነው የምንጠራው ግን 1000 ብር እንሸጣለን ያንን ዕቃ ማለት ነው ስለዚህ ጊዜያችንን ያላግባብ እናማክናለን እንዲሁም አብዛኛው ሰው እንደማየው እቤት ውስጥ ወይም ደግሞ የሚሰራበት መስሪያ ቤቱ ላይ የሚጠቀመውን ወይም ያወጣውን ሂሳብ ውጭ ወጥቶ እንዲታይበት የማይፈልግ አለ ግን ይሄ እኔ ትክክል ነው ብዬ አላስብም ብዙ ነገሮችን እንዳናቅ እንዳንሰራ እንዳንለወጥ የሚያደርገን ይሄ ነው ትክክለኛ መረጃ ካለን ትክክለኛ ሻጭ ከሆን ትክክለኛ ጥራት ያለው ኳሊቲ ያለው ዕቃ ካለን በቃችን ከተማመንን ትክክለኛውን ዋጋ አውጥተን ይሄን ያህል ነው በቃ ሚዲያም ላይ ወጣ ሰውም ደረሰ እንደውም በረምብ ስለሚተዋወቅ የመታየት ማለት የዕቃው ቶሎ የመሸጥ ቶሎ አሁን ምሳሌ ነጋዴ ስንሆን ነጋዴ ቃል ውጥ ነው ያለ አይደል እንዴ ቶቶሎ ይሸጣል ከዛ ደግሞ ሌላ ያመጣል እንዱ ይሸጣል እንደዚህ ያረገ ነው ትርፍም ያገኘው ስለዚህ አንድ መኪና ገዝታችሁ በውስጥ ለውስጥ የመኪና ፎቶ እንኳን የማትፈልጉ ሰዎች አላችሁ መኪናውን ፎቶ አንስታችሁ እንኳን መስጠት የማትፈልጉና ምንድነው ያ መኪና ፎቶ ተለጥፎ ቢታይ ለእናንተ ፕሮሞት ስለሚደረግ ብዙ ገዢዎች ብዙ ተፈላጊዎች ይመጣሉ ማለት ነው ይሄንን ታሳቢ በማድረግ ነው ወደ ሚዲያ የመጣሁት ያው አንደኛ የጊዜ ችግር አለ እኔ ጋር እንደገና ደግሞ የቦታም ችግር አለ የቦታ ችግር ስላችሁ እኔ ሀገር ውስጥ ስላልሆንኩኝ ይሄን ነገር በደንብ አውጥቼ ለእናንተም ላስረዳ እንዲሁም ደግሞ ላሳያችሁም ልተገብረውም አልቻልኩም እና ከትንሽ ጊዜ በኋላ ይሄን በተግባር አሳያችኋለሁ ብዬ ተስፋ አደርጋለሁ እንዲሁም ደግሞ ደላሎች ውሸት የሌላችሁን የለኝም በሉ በቃ ጊዜ የሰው ጊዜ አታባክኑ የራሳችሁንም አትዋሹ በቃ ከሌላችሁ የላችሁም እናንተ እጃችሁ ላይ ያለውን ብቻ ለመሸጥ ዝግጁ ሆኑ ውሸት አትዋሹ ትክክለኛ ነገር አቅርቡ ይህን ነገር በቅርቡ የሚቀርፍ ነገር እኔ ይዤ እመጣለሁ ብዬ ተስፋ አደርጋለሁ በተለይ ደላላ ጋ ያለ ውሸት ደላላ ጋ ያለ ክህደት እንዲሁም ደግሞ ሻጭና ገዢ ጋ ያለም የሚክዱ ሰዎችን የሚያስተካክል ትክክለኛ የሆነ ሲስተም የሚፈጥር ይመስለኛል እንግዲህ ይህንን እንደፈጠርኩ ደግሞ ለእናንተ አስተዋውቃችኋለሁ አመጣለሁ ብዬ አስባለሁ እንግዲህ ለዛሬ ይዣችሁ የመጣሁት ይህን ይመስላል በመልካምነት በቅንነት ስንገበያይም ስንለዋወጥም ስንጠቃቀምም በመልካም አሰቡት
እኔ ወደ እናንተ ስመጣ ወይ ወደ አንተ ስመጣ ወይ ዳንቺ ስመጣ አንድ ቃል ትሸጥላችሁ ሳስብ በመልካም አስቡት። በቃ እኔ ለእናንተ ልጠቅማችሁ ለዛ ለሰው ልጠቅመው እንደሆነ እኔ ደግሞ ያ ሰው እኔ ሊጠቅመኝ እኔ በሱ በኩል የሆነ የኮሚሽን ሳንቲም ሳገኝ ለኔ ሊጠቅመኝ እንደሆነ መልካም ነገር ያረጋልኝ እንደሆነ ማሰብ መቻል አለብን። መጥፎ መጥፎውን አታስቡ። መጥፎ ጥሩ አይደለም። እንግዲህ ለዛሬ ጂ የመጣሁት ይሄን ይመስላል። በየቀኑ ብቅ ለማለት ሞክራለሁ። ቪዲዮ ላይክ፣ ሰብስክራይብ፣ ሼር ያረጋችሁ አድርሱ። እንደተለመደው ኮሜንት መስጫው ላይ ደግሞ ኮሜንት አስተያየታችሁን አስቀምጡ። ባይ ባይ።